سلام يوتيوب بزاري فيديو يا واسا تلقون برجر نموكروالن تكتاتل ودا فيديو يا زو ዛሬ ሰኒ በርገር ሐዋሳ ነው ያለነው እንግዲህ በየቦታው ስንሄድ አሁን ቀጣይ ድሬ ከሄድ በየቦታው በርገሮችን ሞክራለ ማለትና ዛሬ ምን ሞክረው የሰኒ በርገር አልትራ ሰኒ አር አልትራ ሰኒና ትልቁ በርገራቸውና የቤቱ ስፔሻል በርገር ነውና እንዴት ነው አቤኔ ያለ ሰላም ብሎት ያዋሳ ልጅ ቡቻ አለ አማኔ አለ እዚህ ጋር መቆዋላ አለ አለ ጸጋ አለ ለማንኛውም ተከታተሉ ወደ ቪዲዮ سنجدي سنت بوسانو عند خلاص سوس عرب بوسان تقول رتاو إيه قبضانو دي بس ما أمانة لما نيوم أماني قبضانو سوان أماني قبضانو سو هوا سوس واقعو actually سمعت ما تو زت أنا برضو رجت أني أبارو مارن نزان واقعو نانج كرتو كبار ما تيجي هاري نقدر تكوسنا هاي هاي تس ها؟ باف نو؟ دا بونتو راس بتاع مدة. بوشا؟ وي. عبرنا نقومتو؟ عبرنا نقومت؟ اوا قدنا نتلم مرو. كمان. ابين يا زار. يا زار ابين. تي. كاميرا ما نقدر كازي تيزان. ساني برجر هاوساني عندنو مكارا عندو لاسوس. بلو هندي نعم قومتو. واو عارف ما عارف بس ما انت ياس كان على برالو يجي كان على لو انت انت دوب دارك انا تاني تنش صوص بالزبط انت انت برجرني انا يجرب يريو امان يا زو مودو برجر يدم برازر قرطنت منو على سما لم بيالنا تشاو غلطي جاهز لما بوت راسه ያለ ይበላል አይ ወላ ማብ እንት ቆረጠለት አልኩት ቆይ ሰማኝ ፋረ አንዳራት እኮ አልኩት እኮ ማለት አይ ጉምጥ ቢያለ ጉምጥ አለ አረ ለጸጋ ዝም ለጸጋ አማኒ ተስማምቶታ ስፖርት ቤት መግባት ማያስፈልግም እኮ እዚሁ የመጣ በዚህ መስራት ነው ይበል አማኒ ማይ መቻል አጥም ነው እንት ነው ዋት ቢላ ነው አይመጣለ እንደ ይዘማል እንደዛ አይደለም ውሻ እንት ነው ረጃኒ ዛሬ እንደዛ ነው ነው ኮሎብሎ አንተ ነው ይበላሉ ምንድን ነው የሚበላው የኛው አክቹሊ አሪፍ ነው ትንሽ እንቁላል ባይሮ ነው ለኔ ይሻላል አዎ ከብደ ሪከብዳ ለማንኛውም ጋይስ እኛ ሞከረናል ሬት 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 እኔ 10 ካስር 6 ካስር 10 ካስር አዎ እኔ 7000 ካስር ምክንያቱም እንቁላሉ ባይኖር አሪፍ ነው እና ደሙ ትንሽ ዘይት ወሶበታል ትንሽ አሮ አድርገን ያው አሪፍ ነው ከ እንደ ቤዝበርገር ረጅሙ ስንት ነው የሰጠው ቤዝበርገር 9 ማለት what so እኛ ይበልጣል ማለት አዎ ከዛኛው ቢዝ ረጅሙና እኮ ይበልጣል ምን ትላለህ አንተ የትኛው ይበልጣል ያኛው ነው ለዛው ወላ 100 ነው ከሰጠው ታስራለህ እኮ እኔን ሞክረው ፕሊስ እኔን እስቲ አንተ እግር ሲያምር አሁን እንደዚህ አድርጊ ፎቶ ያዝ ይበልጣል ለጣም ሊሆናል አንተ ደግሞ ምን በይ ነው አይደለም ላነሳልህ እኮ እየገባ ነው ፎቶ ላይ ያኛው ራሱ እንደዚህ አይረዝም ወር ላይ ኤልፍ ታወር ነው እንደ ብራዘር በስ አንተ ረጅም ነው ያው አይ እርግጠኛ ነኝ ጣሙ አንዴት ነው ምክንያቱም ያው አንድ እንትስ ነው ይሄ ያላልኩ አ ድራይ አይደለም ትላለ ዳ በረም ብዙ ቀብላ ካቻፕ ነው አ ከዛ ሪት አርጎ እንትን ካቻፑ አ
ጣፍ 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 ኦይ ኖ ካቻፕ የእንጂኒው ወስ ካቻፕ ምን አለው ካቻፕ ውስጥ ምን አለው በርበሬ በርበሬ አይደለም ምንም ያቃጠለ ነገር የለው አሎ ኢቲማቲሙ እንትን እኮ ነው በጣም ያቃጠለ ታውቃለህ እንትን ምን አይነት ኢቲማቲሙ ተጠቅሞ ታውቃለህ ምን አይነት ይሁን ቀቅለው ምናምን አይነት ነው እንትን ነው ታለ እነቱን ነው እናንተ ይሄ ከፍታ ዘይት ከባ አይ ነግረኝ ነው አይ እንዶ አብራ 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 ኦ ደረሰ ከዛስ ጉራስ አንተ ግን እኔ ግን ብሉኝ ብሉኝ ያለ ይሄ አሪፍ ነው እኮ ያሪፍ ነው ከዛ ነው እ እስቲ ያን 10 ከሰጠ ይሄን ስንት ያ ኦሬዲ ሰጣ ነው ኦሬዲ ሰጣ ይሄን ስንት ሁለቱ ማስተካከል እንዴ ነው የሚሻለው 10 ከ10 ይቆል አም ኤም ቁጣም ማለት ነው ግን ሞል እኛው ደሙ ለስላቱ ዳቦ ከዚያ በለጠ ማለት ይላል ሞስት ታም አንደ ካሜራማናችን ደሞ ሊሞክር ነው የበርገር ክሪቲክ ይላል ያዘው ምንድነው ምንድነው ዩቲ ይዞ ይበላል ዘርበል እቺ ለብቻው አስቀምጦ ይበላል እዚህ ጋር ሁላችንም እንብላ ለራስ ይዘት ይላል ምን እንደማያከላይ ደስቲ በስማ ማስከባ እስቲ አሁን የማይ ማን እኔ ነው ትላለ ያብቺ ይወራል እንደ ያቤኑስ ኦ ያዞ ያ ሰኒ በርገር ሰኒ በርገር ካያችሁት ጀስ እንደምክር ትንሽ ዘይት ቻካ ትንሽ ዘይት ትንሽ አረጋጉት ኑሮ ራስ ውድ ነው ነው ወይስ አይደለም እዚህ ኑሮ እ ርካሽ ነው ዘይት ለማንኛውም ዩቲዩብ በሌላ ቪዲዮ ተበልሰናል በልተናል አክቹሊ ቅድም በልተስ ነበር መጨረሱ ላቃተን ታዩ ይሄ በጣም አሪፍ ነው አሪፍ ነው ግን ትንሽ ቀባቱ ትንሽ በዛና ትንሽ እንትን አለን ሰኒ በርገር አሪፍ ነው በርገሩ አይዲያው አሪፍ ነው አቀራረብቱ አንደኛ ማርያምን አንደኛ ነው ይሄ በተለይኛው ከነ ፍሩቱ ምናምን አረክ ፍሩት ፓንች ነው ኡ በርገር ላይ ይቻላል ይከፍትላችኋል እየበላችሁ እየበላ የጎረስክ ቀባቱ ባይበዛ 8 ነው አሁን አረጎ ነበር ግን ያው 6 ወይ 7 ከ10 የኛው 7 ከ10 ቀባቱ ባይበዛው ቀባቱ ከባድ ነው ባይበዛው ቀባቱ ባይበዛ 7.5 ምናምን ምንድን ነው መሰለክ አንደኛ ፍሬቨሩን በረም ባላገኘሁት አሪፍ አለው አለው ግን አላገኘሁትም አጣባበሱም ትንሽ ይለያል ከኛ ጋር ከምናየው ትንሽ አራለች ግን ስለ እርግጠኛ ነኝ አይ ቲንክ ያው ሐዋሳ ውስጥ ብዙ በርገር ቤቶች በጣም የሉም እንደዚህ ግን አሉ ከሚባሉ ነው የሚመስለኝ አንዱን ይዘኝ የመጣው አይደለ ስለዚህ ሰኒ በርገር ያው ቴንክ ዩ ስፖንሰር ስላደረጋችሁ ግን እኛ ስፖንሰር ነው ብለን አንዋሽም እንዳይደብራችሁ እኛ ግልጽ ስለሆነ ነው ምትሮ ነገር አለ አሪፍ ነው እኔ ነው ቀባቱ እኔ ብቻ ነኝ ወይ ሳንተ ትንሽ ትንሽ ቀባት አለው አማኒ ብቻ በተረፈ የዛሬ ቪዲዮ ይመስል ነበር ሰኒ በርገር አዋሳ መጣ ሞክረናል ቀጣይ ስንመጣ ሌላ ቦታ ከመጣን በየቦታው በርገር ሞክረን ዩ ኖ ካን ስካስር ቤስት በርገር ምሎን አስቀምጥላችኋለሁ ወደ ኤልኤስ መልስ የዛሬ ቪዲዮ ይመስል ነበር ሌላ ቪዲዮ እስከምንገናኝ ሰላም ቆዩልን አዋሳ ዊ አውት ቻው ቻው